እግዚአብሔር ሕይወታችን እንዲባርክ የአጋንንትም ፈተና እንዲያርቅልን ይህንን ጸሎት አብረን እንጸልይ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብቻህን ድንቅ ተአምራትን የምታደርግ የእስራኤል አምላክ እግዚአብሔር ሆይ አመሰግንሃለሁ። ምስጋናህ በምድርና በሰማይ የሞላ አንተ ብቻ አሸናፊ የሆንክ እግዚአብሔር ሆይ አመሰግንሃለሁ። መባረቅቱን የምታወርድ ነጎድጓዱንም የምታጸና ሰማያውያን ሰራዊት ዘወትር የሚያመሰግኑህ እግዚአብሔር አምላኬ ሆይ ምስጋናዬ አቀርብልሃለሁ። ከግርማህ የተነሣ ፍጥረት የሚንቀጠቀጥልህ ዓለም ሳይፈጠር የነበርክ ለዘላለሙ የምትኖር ልዑል ሆይ አመሰግንሃለሁ። እግዚአብሔር ሆይ አንተን ዘንግቼ ይጠቅሙኛል ብዬ በእጄ ያዝኳቸው፣ ያበረቱኛል ብዬ የተደገፍኳቸው፣ ለውበትም ያጌጥኩባቸው፣ እንደ ባለማዕረግ በራሴ የደፋኋቸው ለልቤ ስብራት መጠገኛ ለልቤ ስብራት መጠገኛ ለእንባዬም ማበሻ የማይጠቅሙ ከንቱ መሆናቸውን አወቅሁ። ለጥማቴ እርካታ ትሆን ዘንድ የነፍሴን ንጉሥ ናፍቄ መጥቻለሁና እምነትን ጨምርልኝ። እግዚአብሔር ሆይ ክፉውን ሁሉ የምታሸንፍ ኃያል፣ ጨለማን ሁሉ የምታበራ ብርሃን፣ መከራን ሁሉ የምታሻግር የሕይወት ድልድይ፣ በረከትን የምትሰጥ የጸጋ አዳራሽ መሆንክን እንዳምን እምነትን ጨምርልኝ። ቸር አባት ሆይ የተዋረደውን አክባሪ፣ የተጣለውን የምታነሣ፣ ድሀ አደጉን ባለ ብዙ ወገን፣ ጭንጋፉን ባለ ሞገስ፣ ለረሃብተኛውም ምግብ፣ ለታረዘውም ልብስ፣ ለተጠማውም እርካታ እንደሆንክ አምን ዘንድ እምነትን ጨምርልኝ። እግዚአብሔር ሆይ ዘወትር ባንተ እንድደገፍ እምነትን ጨምርልኝ። ምናምንቴው ዓለም ባዶ መሆኑ በተሰማኝ በዚህ ጊዜ የጌዴዎን አምላክ ሆይ ከእኔ ጋር ስለ መሆንህ ምልክትን ስጠኝ። ሩህሩህ ጌታ ሆይ አንተን በመውደድና በመናፈቅ ዘወትር እንዳስብህ ፍቅርህን በውስጤ አፍስስ። እግዚአብሔር ሆይ የሚታየውን ሳይሆን የማይታየውን፣ ጊዜያዊውን ሳይሆን ዘለዓለማዊውን፣ የሚጠፋውን ሳይሆን የማይጠፋውን እንዳስብ እምነትን ጨምርልኝ። ጌታ ሆይ አሁን ያለሁበት ማንነቴ ካንተ የሆነ እንደሆነ እንዳምን እምነትን ጨምርልኝ። በበረከት የዘራ በበረከት እንደሚያጭድ እንዳውቅ እምነትን ጨምርልኝ። ስምህ ኃያል እንደሚያደርግ እንዳምን እምነትን ጨምርልኝ። የተማመነብህ እንደማያፍር እንዳውቅ እምነትን ጨምርልኝ። ለሚጠፋ እንጀራ ሠራተኛ ከመሆን ጠብቀኝ። አንተን አምነው ምስክሮችህ እንደሆኑ ቅዱሳን በተጋድሎ ውስጥ አጽናኝ። እግዚአብሔር ሆይ አንተ እንደ ፈቀድክ የምታደርግ እንደ ወደድክም የምትሠራ በሁሉ ትክክል፣ ቅን ፈራጅ፣ እውነተኛ ዳኛ፣ የፍርድህ ሚዛን የማይዛባ መግቦትህ የማይቋረጥ ፍትሕና ፍርድህ የታወቀ መሆኑን እንዳምን እምነትን ጨምርልኝ። ባንተ አምኜ በጠላቴ ላይ እንድደፍር የጦር ልብሴን አልብሰኝ። ስለ መተላለፌ የቈሰልከውን ቁስል፣ ስለ በደሌም የተቀበልከውን መከራ፣ ስለ ኀፍረቴም የተተፋብህን ምራቅ እያሰብክ ከርኵሰትና ከበደል ከአለማመንና ከጥፋት ሁሉ እንድርቅ እምነትን ጨምርልኝ። የምሕረት ጌታ የፈውስ ባለቤት እግዚአብሔር ሆይ እየተሰቃየሁበት ስላለው ሕመም በፊትህ ልመናዬን አቀርባለሁ። እንደ ኢዮብ ቁስል ትፈውሰኝ ዘንድ እንደ አልዓዛር መግነዝም ትፈታኝ ዘንድ ደሜ እንደሚፈሳት ሴትም
የሥቃይ ምንጩን ታደርቅልኝ ዘንድ እማጸንሃለሁ። እግዚአብሔር ሆይ ሩኅሩህ ጌታ፣ በእውነት ስለ እኔ ፍቅር በተቀበልከው መከራ በተቸነከርከው ችንካር ሕመሜን ትፈውስ ዘንድ ና። ጌታ ሆይ ሰው እንደ መሆኔ በዚህ ደዌ ክፉኛ ተሰቃየሁ። ቁስሌ በጠዘጠዘኝ፣ ሕመሜ በጸናብኝ፣ ጉልበቴ በዛለብኝ በዚህ ጊዜ ክንድህ ተዘርግታ ትፈውሰኝ። ምንም ትምክህት የለኝምና በመስቀል ላይ የፈሰሰው ደምህ መድኃኒት ይሁነኝ። ጌታዬ ሆይ ሥቃዬንም ተመልክተህ ኤፍታ ብለህ ፈውሰኝ። እንደ ዐይነ ስውሩ በርጤሜዎስ የዳዊት ልጅ ሆይ ማረኝ ብዬ እጮኻለሁና ልመናዬንና ጸሎቴን ተቀበል። መድኃኔ ዓለም አባቴ ካሸማቀቀኝ ሕመም በላይ አንተ ብርቱ ነህ። ስምህን ጠርቼ እንድታድነኝ ስለምንህ ልመናዬን ቸል ሳትል ተመልከተኝ። ስለ ስምህም ስትል ማዳንህ በእኔ ላይ ይገለጥ፣ የቅዱስ ስምህ ኃይልም በእኔ ላይ ይታይ። ነፍሴ አንተን ታምናለችና በክንፎችህ ጥላ ውስጥ ፈውስ አድርግልኝ። ቅዱስ አባት ሆይ ለማንም የማልነግረውን እውነት በፊትህ እናገራለሁ። በሽታዬ አደከመኝ፣ ለኑሮዬ ዝለትን ለሥጋዬም መሰልቸትን አበዛብኝ። ተስፋዬ ድቅድቅ ጨለማ፣ ሕልሜም አስፈሪ ሆነብኝ። ድካም የየዕለት ሀብቴ ሆነ። ቸር አምላክ ሆይ 18 ዓመት ሙሉ የድካም መንፈስ የገዛትን ሴት ነፃ እንዳደረግ የእኔን መዛልና መድከም መሰቃየትንም ተመልክተህ ፈውሰኝ። ይቅር ባይ እግዚአብሔር ሆይ ኃይልህ በድካሜ ውስጥ ይገለጥ። በተአምራትህም ክፉ ታሪኬን ታሪክ አድርገህ አስቀር። ቅዱስ አባት ሆይ ሰው የረሳውን የምታስታውስ የተጣለውንም የምታነሣ አንተ ብቻ ነህ። አቤቱ ሰው የለኝምና ከኔ አትራቅ። ሁሉ በረሳኝ በዚህ ጊዜ ዘመድ ሆነህናልኝ። ለመውደቅ በምንገዳገድበት በዚህ ክፉ ጊዜ ምርኩዜን አንተን ፈልጌ መጠጋቴን ከመመልከት ቸል አትበል። በቅዱሳን ጸሎት የባሕርያችን መመኪያ በሆነች በድንግል ማርያም ምልጃ የበሽታዬ አቅሙ ይሰበር፣ ኃይሉም ይድከም። አቤቱ ፈተናቸውን የሚያጸኑብኝ የአጋንንት ጭፍሮች በሙሉ ከሕይወት ያርቅ። እግዚአብሔር አምላክ ሆይ የአካሌ ክፍል ሁሉ ባንተ ተሠሩ። በእናቴ ማኅፀን ሳለሁም አንተ ጠበቅከኝ። የእጅህም ጥበብ አረፈብኝ። ሁሉ ለበጎ እንዲሆን ፈቅደህ ሠራኸኝ። ሕያዊት ነፍስን ዘለዓለማዊ ተስፋንም በውስጥ ያኖርክ፣ የቆምኩባት ምድር እንዳትናወጥ አንተ አጸናሃት። ቀኝህም ከሰማይ እስከ ምድር ፍጥረትን ለመጠበቅ የተዘረጋች ናት። አቤቱ ዓመታትም ባንተ ፈቃድ ይለዋወጣሉ። ቀንና ጨለማ፣ ፀሐይና ዝናብን፣ ውሃና ምግብን፣ ባሕርና ውቅያኖስን፣ አበባና ደኑን አንተ በጥበብ ሠራህ። የእጅህን ሥራዎች ቈጥሬ እፈጽም ዘንድ አልችልም። ሰማያዊ አባቴ ሆይ ያንተን አባትነትና ፈጣሪነት አምኜ በምመሰክርበት ጊዜ ስምህን ለሚፈሩ በመንገድህም ለሚሄዱ ሁሉ የሰጠሃቸውን ጥበቃ ለእኔም ለባሪያህ አድርግ። እግዚአብሔር ሆይ ቸር አባት ሆይ በምድራዊ ኑሮዬ ምክንያት በተስፋ መቁረጥ ባዘንኩ፣ መንገዴ ሁሉ ጠመዝማዛ ልፋቴም ሁሉ ትርፍ አልባ ሆነብኝ። ሌሊቱን በትካዜ ቀኑንም በድንዛዜ አሳልፋለሁ። የሮጥኩባቸው መንገዶች ሁሉ በእሾህ ታጠሩ። አዋጭ ናቸው ያልኳቸው ሐሳቦች ሁሉ ክስረትን አመጡብኝ። ይደግፉኛል ያልኳቸውም እንደ ኢዮብ ጓደኞች የጥመትን መንገድ አሳዩኝ። በእውነት ላልባረክ ለምን ተፈጠርኩ? ለመከራስ ለምን በእጄ ተሠራሁ?
ለጭንቀትስ በስምህ ለምን ተጠራው? ጉዳቴን አይተህ ስማኝ፣ አቤቱ ብቸኝነቴንም አይተህ ተመልከተኝ። መድኃኒቴ ሆይ የተስፋ ቃልህን አሰማኝ፣ የማጽናናት ድምፅህም ይድረሰኝ። ቅዱስ አባት ሆይ እስራኤል ተስፋ በቈረጠች ጊዜ ለዘላለም አልተውሽም፣ በእጄ መዳፍ ቀርጬሻለሁ እንዳልካት፣ እኔም ወድቄ በመነሳት ጠፍቼ በመገኘት በእጄ መዳፍ መሆኔን እንዳውቅ ተስፋዬን አለምልምልኝ። ጌታ ሆይ የታወከውን ዓለም በዕረፍትና በጸጥታ እንዳልፍ እውነተኛ ሰላም አንተ ስጠኝ። በአጉል ምኞት በማይጨበጥም ሕልም ተይዤ በምባዝንበት በዚህ ጊዜ የቅዱስ ምኞት፣ የመልካም ምክር፣ የትክክለኛ ሥራ ምንጭ የሆንክ አንተን አምኜ እንድጸና አድርገኝ። ጌታ ሆይ ተስፋ በመቁረጥ ወደ ጥፋት መንገድ የሚመራኝን የጠላትን አሰራር ሁሉ በስምህ አርቅልኝ። እግዚአብሔር ሆይ በጽኑ ሐዘን፣ በትዳር ጥመት፣ በጤና ማጣት፣ በወዳጅ መከዳት፣ በበረከት እጦት ተስፋ መቁረጤን ሰላሜን ነሳኝ። በእንቅልፍ ማጣት ተጨነቅሁ፣ መኝታዬን በእንባ አራስኩ። ልቤም በሌሊት አላርፍ አለ። ኑሮዬም ምሬት፣ መውጣትም መግባቴም ስጋት ሆነብኝ። እግዚአብሔር ሆይ በፊትህ ቁሜ በምማጸንህ ጊዜ ፈጥነህ ስማኝ። ቅዱስ አባት ሆይ የተስፋ መቁረጥ ምንጩ ዓለምን መውደድ ነውና ለሚያልፍ ዓለም በከንቱ ከመዋተት ታደገኝ። ምድራዊ ኑሮዬ የተወሰነና የተቆጠረ መሆኑን እንድገነዘብ ማስተዋልን አድለኝ። ገንዘብን በመውደድ ከተያዝኩበት ጭንቀት ነፃ አውጣኝ። አንተን ማመኔ ምንም እንዳልጠቀመኝ ጠላት በሚያውጅበት በዚህ ክፉ ጊዜ ተሰናክዬ ወደ ኋላ እንዳላፈገፍግ እኔን ምስኪን ልጅህን አጽናኝ። ጌታ ሆይ የምለምንህ ሥቃያችን ጥቅም የሌለው እንዳይሆን እንጂ በስምህ ከምቀበለው መከራና ሥቃይ ነፃ እሆን ዘንድ አይደለምና፣ ቸር ጌታ ሆይ ተስፋ መቁረጥን ከኔ አርቅልኝ። ቅዱስ እግዚአብሔር ሆይ የጠላት ቀስት ባንተ ቃል ይሰበር፣ ወጥመዱም ይበጣጠስ። ሲጨልም ለአንደበቴ ጠባቂ አኑር፣ በማንም ላይ በክፉ እንዳልፈርድ ጠብቀኝ። ጌታዬ ሆይ በባልንጀራዬ እንዳልቀና ባለኝ መርካትን አብዛልኝ። ሁሉን በበጎነት እንዳይ ቅን ልቦናን ስጠኝ። ያለሁበትን ዕድሜዬን ባርክ፣ ፍሬ አልባ ሁኜ ከመቈረጥ ጠብቀኝ። ከልብ ዕውርነትም አድነኝ። በሚያስፈራው ግርማህ ዳግም በምትመጣበት ጊዜ በቀኝህ እንድሆን ሙሽራዬ አንተን እቀበል ዘንድ ማድጋዬን በዘይት ሙላው። ቅዱሳንን ለመጠበቅ የሰለጠኑ ኪሩባዊ መላእክት በየዕለቱ ከኔ ጋር ይሁኑ። መግባትና መውጣቴን በፊትህ ይጠብቁ። እግዚአብሔር ሆይ ፍቅር ከሰማይ የጠራችህ እኔን ለማዳን ሰው የሆንክ አባቴ ሆይ ቀኖናዬን አታክብድ። የንስሐ ዕድሜ ስጠኝ። የዳግም ሞት መከራን አታሳየኝ። በይቅርታ እቅፍ ውስጥ አስቀምጠኝ። በደሌንም ሁሉ አጥፋልኝ፣ ጠላቴንም ሁሉ አስወግድልኝ። በድንግል ማርያም ጸሎት በቅዱሳንም ምልጃ እለምንሃለሁ። እግዚአብሔር ሆይ ጸሎቴን ስማኝ። ቅዱስ አምላክ ሆይ አቤቱ የሚያስጨንቁኝ ምንኛ በዙ። ሊጥሉኝ መሰብሰባቸውን ሊያጠፉኝም ምክራቸውን ማርዘማቸውን ተመልከት። በትዕቢት ቃልም አምላኩ እስኪያስጥለው የሚማጸንበትም እስኪያድነው አሉኝ። እኔ ግን የኃጢአተኞች ዛቻ የክፉ አድራጊዎችም ፉከራን አልፈራም። ክንደ ብርቱውን አንተን ተደግፌአለሁና ኃይል የእግዚአብሔር ማዳንም የእርሱ ነው እላለሁ። ቅዱስ አባት ሆይ ነቢዩ ዳዊት
አምላካችን እግዚአብሔር ኃይላችንና መጠጊያችን፣ ባገኘንም መከራ ረዳታችን ነው። ምድር ብትናወጥ አንፈራም እንዳለ በመታመኛዬ ባንተ ከዛቻቸው፣ ጥላ በሆንከኝ ባንተም ከጦራቸው፣ ጽኑ ግንብ በሆንከኝ ባንተ ከወጥመዳቸው እድናለሁ። ጌታ ሆይ በጉልበታቸው ለሚመኩ ጎልያድን ተመልከቱ፣ የዳዊት አምላክ ኃይል አስተውሉ እላለሁ። ሁላችሁ ከእርሱ ክንድ በታች ከክብሩ እይታም እንደ ትንኝ ናችሁ። የጌዴዎን አምላክ ሰልፉ ያንተ ይሁን፣ እንደ እምነቴም አድርግልኝ። ከተቀደሰው ተራራ ከከበረውም ዙፋንህ የእምነት ቃሌን የልመናዬንም ድምፅም ወደ አንተ ባሰማሁ ጊዜ የክፉ አድራጊዎችን ዛቻ አድማቸውንና የጥፋት መረባቸውን ሁሉ አጥፋ። ያሾሉትን ቀስታቸውን ስበር፣ ተራጋሚ አንደበታቸውን ገስጽ። በሟርትና ጥንቆላ የሚያደርጉትን መደገፍ አፍርስ። ክብሬን ለመናድ ማዕረጌን ለማዋረድ ሰላማዊ ኑሮዬን ለመበጥበጥ የሚፋጠኑትን ሩጫቸውን ያዝ። ማዕዴ በፊታቸው የተትረፈረፈች ትሁን። ራሴን በዘይት ቀባ፣ ጎጆዬ ከበረከት ትሩፋት ትምላ። አሁንም መድኃኒቴና ጌታዬ ሆይ ተነስ፣ ታደገኝ፣ ኃይልንም አስታጥቀኝ። ከጠላቶቼ ፍላጻ ከተዘረጋብኝም ወጥመድ ሕይወቴን አድናት። ጌታዬ ሆይ የጠላቴን መንከሻ መንጋጋ በመስቀል ስበረው፣ የበቀል ጥርስንም በቃልህ አርግፈው። በጠላቴ ድንጋይ እንዳልደናቀፍ ፈጣኑን መልአክ ቅዱስ ሚካኤልን ላክልኝ። በአናብስት ጉድጓድ እንዳልሰቃይ ተራዳኢውን ቅዱስ መልአክ ቅዱስ ገብርኤልን ላክልኝ። ክብሬን ለማዋረድ በተዘጋጁት ፊት ርኅሩኅን መልአክ ቅዱስ ኡራኤልን ላክልኝ። ቅዱሳን መላእክት በኃይልና በግርማ ተገለጡልኝ። የሰራዊት አለቆች ከአስፈሪው ኃይላችሁ ጋር ቅረቡኝ። የክርስቶስን ባሪያ እኔን ይጥሉኝ ዘንድ የዘመቱብኝን የሰናክሬም ወገኖችን ቅጡልኝ። በቁጣችሁ በትር ወጥመዳቸውን በጣጥሱት። የሐሰት ክሳቸው እንደ ትቢያ ይብነን፣ ምስክርነታቸውም ስፍራ አያግኝ። የሽንገላ አንደበታቸውን ይመታ፣ የቆፈሩት ጉድጓድ ለእነርሱ ይሁን። ማዳን የእርሱ ለሆነ ለእግዚአብሔር ክብር ይገባል። ተስፋችን አንተ ብቻ የሆንክ ክርስቶስ አምላካችን ሆይ ምስጋና ይገባሃል። የነፍሳችን ምኞት የእርካታችንም ምንጭ የመልካምነት አዳራሽ የደስታ መፍሰሻም አንተ ነህ። የፍርድ ቀን በድንገት ሲመጣ የሰዎች ሁሉ ሥራ በዘላለማዊ ዙፋን ፊት ሲገለጥ እንዳላፍር፣ ቀኑ ሳይመሽ ስንቄም ሳያልቅ ጉልበቴም ሳይደክም በፊትህ ቆሜአለሁና ጩኸቴን ተቀበል። ቸር ጌታ የፍጥረት ሁሉ አባት እግዚአብሔር አምላክ ሆይ ስለማይመረመረው አኗኗርህ ከፍርድ ቀን ቁጣ አድነኝ። ለዘላለሙ ፍሬ አይገኝብሽ ተብዬ ወደ እሳት ከመወርወር ቸርነትህ ትጠብቀኝ። ፍሬ በማፍራት ፈቃድህን እንድፈጽም መንፈስ ቅዱስን አሳድርብኝ። መንግሥትህ ትምጣ ብዬ ለምለምንህ ልጅ ለሰርጉ ዕለት የሚያበቃኝን ልብስ እንድለብስ ጸጋህ ይርዳኝ። ቸር ሆይ ሌባው በምን ሰዓት እንደሚመጣ አላውቅምና እኔነቴ በከንቱ እንዳይሰረቅ እርዳኝ። አንተም ሙሽራዬን ለመቀበል በማደርገው ዝግጅት ዘይቴ አልቆ በደጅ ከመቅረት አድነኝ። የመንግሥትህን ነገር ነፍሴ እንድትናፍቅ ቅዱስ መንፈስህ ይጎብኛት። አንተን በምግባር ደስ ካሰኙ በሰማዕትነት ከመሰከሩልህ በጽድቅ መንገድ ተጉዘው አልጫውን ዓለም ካጣፈጡ ቅዱሳን ጋር ርስቴን አድርገው። እግዚአብሔር ሆይ የልጅነት ማዕረጌን ለመቀበል
የዳዊት በገና የዕዝራ መሰንቆ ከሚደመጥበት፣ አእላፋት መላእክት የምስጋናን ቅኔ በትጋት ከሚያቀርቡበት፣ የብርሃን ጎርፍ ከሚፈስበት ዙፋን ፊት ልክበር። ብሩክ የሚለውን ድምፅ ልስማ፣ በደምህ ተዋጅቻለሁና። ማኅተሜን አንተን ስለያዝኩ አላፍርም። በባሕርያችን መመኪያ በአማላጂቱ በቅድስት ድንግል ማርያም ምልጃ፣ በትጉሃን መላእክት ጥበቃ፣ አንተን በምግባር ደስ ባሰኙ ቅዱሳን ልመናና ጸሎት እለምንሃለሁ። እግዚአብሔር ሆይ ካንተ ውጭ የሚረዳኝ የለምና ከኔ አትራቅ። የፍጥረት ሁሉ መጋቢ የሁሉ ዓይን አንተን ተስፋ ባደረገ ጊዜ ምግባችንን የምትሰጥ፣ እጅህን በዘረጋህ ጊዜም ሕይወት ያለው ሁሉ ከቸርነት የሚጠግብ አምላካችን እግዚአብሔር ሆይ አመሰግንሃለሁ። በመከራችንም ጊዜ ፈጥነህ የምትረዳን ቸር አባት ሆይ ከመግቦትህ የተነሣ ፍጥረት ሁሉ የከበረው ስምህን ያመሰግናል። የሕይወት እንጀራ ኢየሱስ ሆይ ዓይኔን ወደ አንተ አነሳለሁ፣ እጆቼን ዘርግቼም ከመጋቢዬ ካንተ እንጀራዬን እጠብቃለሁ። ቅዱስ አባት ሆይ በዚህ ዕለት ስለሚጠፋው ምግብ ሳይሆን ስለ ውስጣዊ እርካታዬ እለምንሃለሁ። አምላኬ ሆይ ለሕሊናዬ ዕረፍት የሆነውን እውነተኛውን ሰላም አጥቼ ተራብኩ። ጌታዬ ሆይ ደስታ ይሰጡኛል፣ ዕረፍትም ያጎናጽፉኛል ያልኳቸው ሁሉ ባዶነትን አስታቀፉኝ። ያረኩኛል ያልኳቸውም ውስጣዊ ጥማትን ለቀቁብኝ። ሁሉ ከንቱ ባዶም ሆኖ ታየኝ። ጌታ ሆይ ከእርካታ እጦት የተነሣ ነፍሴ ተጠማች። ማመስገንንና ዕረፍትን ናፈቅሁ፣ ደስታንም ተራብኩ። መወደድን ለማግኘት ፍቅርንም ለመሸመት ብዙ ለፋሁ ተጓዝኩም። ደግ ሰውን አጣሁ፣ መልካም ባልንጀራን እውነተኛ ፍቅርንም ፈለግሁ። ሁሉ ደመና እንደ መዝገን ጉምንም እንደ መጨበጥ ሆነብኝ። ቅዱስ አባት ሆይ የነፍሴ ረሃብ የሆኑትን እነዚህን ጉድለቶቼን ሙላልኝ። እግዚአብሔር ሆይ ካንተ ሌላ ወደ ማን እሄዳለሁ? ካንተስ በስተቀር ይህን ይሰጥ ዘንድ ማን ይችላል? የእስራኤል ቅዱስ ለዓለም ምቾት ቢያበዛም መረጋጋት ጠፋ። ምግብ በዝቶ እርካታ ጠፋ። ዘፈን በዝቶ ደስታ ጠፋ። ሰራዊት በዝቶ ሰላም ጠፋ። ትዳር በዝቶ መተማመን ጠፋ። ወዳጅ በዝቶ ወንድማማችነትን ጠፋ። በሁሉ ሁከት በሁሉ ስፍራ ጭንቀት ሆነ። ወደ አንተ መመለስ እንቢ ባልኩ ቁጥር ሰላሜ ተነጠቀ፣ መረጋጋቴም ጠፋ። የነፍሴ መጋቢ ሆይ የእጅህ ሥራ ነኝና አትተወኝ። አባቴ ሆይ በቀራንዮ ስለ እኔ ከተቈረሰውና ከፈሰሰው ሰማያዊ ማዕዴ ድሃ ነፍሴ በልታና ጠጥታ ትረካ፣ ሰላሟንም ታገኝ ዘንድ አድርግ። ቸር አምላክ ሆይ ማዕዴን በእንጀራ ብዛት ብቻ ሳይሆን በእውነተኛ እርካታም ምላው። ጎተራዬን በእህል ብቻ ሳይሆን ልቦናዬንም በርኅራኄ ሙላው። ገንዘብ መቁጠርን ሳይሆን ቸርነትህን እንዳስብ አድርገኝ። ለድሃ አደጉ ማዘንን፣ ለተራበውም መራራትን፣ ለችግረኛውም መስጠትን አደርግ ዘንድ የርኅራኄ መንፈስን ስጠኝ። ዘለዓለማዊ አባት ሆይ እንደ እኔ የውስጥ ሰላም የተራቡትን አስብ። በስም የተጠራን እኛ ደስታንና ሰላምን ተርበን ከመሰደድና ከመበተን ጠብቀን። እግዚአብሔር ሆይ እውነተኛ ሰላም ካንተ ዘንድ ነውና ለታወከው ቤቴ ሰላም ሆነህ ተገለጥ። እውነተኛ በረከት አንተ ነህና በጎደለው ማድጋዬ በረከት ሆነህ ተገለጥ። እውነተኛ ደስታ አንተ ነህና በየዕለቱ ለሚጨነቀው አእምሮዬ ደስታ ሆነህ ተገለጥ። እግዚአብሔር አምላክ ሆይ ማስተዋል
ማመዛዘንና መታገስን ትሰጠኝ ዘንድ እለምንሃለሁ። ጥበብን ማግኘት ከወርቅ ማስተዋልም ከብር ይልቅ እንደሚበልጥ በማስተዋልና በጥበብ እንድጓዝ እርዳኝ። ለወዳጅህ እስራኤል ጥበብን የሰጠ እኔም ባሪያህ ክፉውን ከደግ ብርሃኑን ከጨለማ እውነቱን ከሐሰት ቅድስናን ከርኩሰት እምነትን ከመናፍቅነት የምለይበትን ጥበብ ስጠኝ። እግዚአብሔር ሆይ አስመስሎ ሊጥለኝ አታሎም ከክብሬ ሊያጎድለኝ የሚመጣብኝን ጠላቴን ያዝልኝ። በስሜት ከመነዳት ሳያስተውሉ ከመናገርም ጠብቀኝ። ቸር ጌታ ሆይ ዓይነ ልቦናዬን ማዳንህን እዝነ ልቦናዬም ቃልህን እንዲያይና እንዲሰማ አድርገው። በደስታ በመከራም በውርደት በክብርም በመሾም በመሻርም በስደት በጽናትም በማግኘት በማጣትም ያንተን ምሪት አውቄ ትክክለኛውን እንድመርጥ ማስተዋልን ስጠኝ። ውሳኔዬ ሁሉ እንደ ፈቃድህ ምርጫዬም ከቃልህ እውነት ጋር የሚስማማ ይሁን። ጌታ ሆይ መንገዴ የሕግህ መንገድ ይሁን። ረዳቴ ሆይ ማስተዋል እንደሌለው በከንቱም እንደሚጠፋ ትውልድ መልሕቅ እንደሌለው እንደሚወላወልም ታንኳ ከመሆን ጠብቀኝ። ቸር ሆይ ለጥያቄዬ መልስ ለጉድለቴም ሙላት ለበረከቴም ምክንያት አድርጌ ጠፊና ኃላፊ በሆኑ በዓለም ነገር ከመታመን ጠብቀኝ። በዚህ ዕለትም ለመወሰን በተዘጋጀሁባቸው ጉዳዮች ሁሉ ትክክለኛውን ውሳኔ እንድወስን የሰሎሞንን ጥበብ ስጠኝ። ጌታ ሆይ ከሰው ሐሳብ ይልቅ ላንተ ሕግ እንዳደላ አድርገኝ። የሚጎዱኝን የኀጢአት መንገዶች ሁሉ ዳግም ላለማየት እንድቈርጥ የጽናት መንፈስን ስጠኝ። ቅዱስ አባት እግዚአብሔር ሆይ ወደ ሰማያዊው አባቴ ወደ አንተ የልመናዬን ቃል ሳቀርብ አድምጠህ እንደምትመልስልኝ አምኜ በመንፈስ ቅዱስ ኅብረት በደስታ ወደ ተሰበሰቡት ወደ አእላፍ መላእክትና ፍጹማን ወደ ሆኑት ወደ ጻድቃን አንድነት በሕሊናዬ እቀርባለሁ። ከመንጋዎችህ አንዱ ነኝና የእረኝነት ትሩፋትህ የሆነች መግቦትህ ትድረሰኝ። ከቅዱሳን ኅብረት ደምረኝ፣ መታመኔ ባንተ ላይ ይጸና ዘንድ እርዳኝ። እግዚአብሔር ሆይ እርኩሰትና ክህደት በበዛበት በዚህ ክፉ ዓለም ለአንተ ብቻ ምስክር በሰውም ሁሉ ዘንድ የክብርህ መገለጫ ሰሌዳ እንድሆን እርዳኝ። አንደበቴን በማምታታት መንገዴንም በመለወጥ ቃል ኪዳኔንም በማፍረስ የመማፀኛ ስፍራዬን አንተን በመለወጥ እንዳልኖር ጥበቃ አይለየኝ። ቸር ጌታ እግዚአብሔር ሆይ አንደበት እሳት ናትና አንደበቴን ባርክ። የምስጋናህን መሥዋዕት የሚሠዋ በነገር ሁሉ የሚያመሰግን ክብርና ውዳሴ ገናንነትና አምልኮን ላንተ የሚያቀርብ ከንፈርንም ስጠኝ። የምናገረውና የምሠራውን አንድ አድርግልኝ። ያንተ የቸርነት እሳት ሸንጋዩ አንደበቴን ዳሶ ይፈውስ። ዘወትር ክብርህን እንዳይ ወራዳነቴንም በፊትህ እንዳውቅ ዝቅ ማለትን አስተምረኝ። የማልጠቅም ባሪያ ስሆን ባንተ ለዚህ መብቃቴን እንዳስተውል አድርገኝ። ቅዱስ አባት እግዚአብሔር ሆይ በዓለም ፍቅር ደንዝዤ እንዳልቀር የቃልህን ድምፅ ዘወትር አሰማኝ። በሰማሁት ቃል ልለወጥ እንጂ ለፍርድ አይሆንብኝ። ሰምተው ምን እናድርግ እንዳሉት መታዘዝን ስጠኝ እንጂ ከዓመፀኞች ጋር አልቈጠር። ለደካማነቴ የፍቅርህን ባላ አድርግልኝ፣ ለፍሬ አልባነቴም የበረከት መስኖን አፍስስልኝ። ከፊቱ ያለውን ቁጣ አይቶ ማምለጫ መርከቡን እንዳዘጋጀው እንደ ኖኅ በመከራዬ ጊዜ አንተ መጠለያ ሁነኝ። እንብላ እንጠጣ ነገ እንሞታለን እንዳሉት ዓመፀኞች ለሥጋ ፈቃድ ብቻ ከመኖር ሰውረኝ። ሆድም ለመብል
ምግብም ለሆድ ሁለቱም እንደምታጠፋቸው እንዳስተውል እርዳኝ። ጌታ ሆይ በዚህ ምድር በወሰንክልኝ ዕድሜ በደስታም ሆነ በሐዘን በመከበርም ሆነ በመዋረድ በማግኘትም ሆነ በማጣት በመጥገብም ሆነ በመራብ በኑሮዬ ሁሉ ተገኝተህ አስተምረኝ። ካንተ ባገኘሁት በረከት እንዳልታበይ፣ ድሀ አደጉን እንዳልንቅ፣ የምስኪኑን ጩኸት ቸል እንዳልል ክፉ ትምክህትን አስወግድልኝ። ቅዱስ አባት ሆይ ዕለት ዕለት ዝናብን እያገኘች ፍሬን ባታፈራ እንድትቈረጥ እንደ ተመከረባት በለስ እንዳልሆን መስማትን ሳይሆን ማድረግን እንድፈጽም አስችለኝ። ምሳሌነት ያጣውን አኗኗሬን አስተካክለው። የአምልኮት መልክ ሳይሆን ኃይልህን እንዳከብር በአደባባይ መናገርን ሳይሆን በስውር መጋደልን ስጠኝ። የቅዱሳንን ጽናት የአበውንም በረከት አሳደርብኝ። እግዚአብሔር ሆይ የምሕረትና የቸርነት አምላክ እግዚአብሔር ሆይ እኔ ባሪያ ስለ ቤተሰቤንና ወዳጆቼ በፊትህ የማቀርበውን ተማጽኖ እንድትቀበለኝ በትሕትና እለምንሃለሁ። ቸር አምላክ ሆይ የምመራውና እኖርበት ዘንድ በሰጠኝ ቤተሰብ ውስጥ ታላላቆች ለታናናሾች እንዲያስቡ፣ ታናናሾች ታላላቆችን እንዲያከብሩ መዋደድንና ፍቅርን ለሁላችንም ስጠን። ሕፃናቱን በጥበብና በማስተዋል አሳድግ። ወጣቶችም በግብዝናቸው ወራት አንተን እንዲፈሩና እንዲያከብሩ ማስተዋልን ስጥ። ታላላቆችም አርአያ ይሆኑ ዘንድ የዝግታና ራስን የመግዛት መንፈስን አብዛላቸው። ቅዱስ አባት ሆይ በዚህ ቤት ውስጥና በጸሎትም እንዳስባቸው በነገሩኝ ሁሉ አቤቱ ባሉኝ ቤተሰቦቼ በሥራ ማጣት ለሚጨነቁት አንተ መጋቤ ዓለማት ነህና የዕለት እንጀራን ስጣቸው። በተቀደሰ ጋብቻ ለመታሰር ባቀዱትም አቤቱ ትክክለኛውን አካላቸውን ስጣቸው። በተቀደሰ ጋብቻ ላሉትም የመደማመጥና የመከባበርን መንፈስ አብዛላቸው። በትምህርትና በንግድ ላሉትም ስኬትን፣ በልዩ ልዩ አገልግሎት ለተሰማሩት ሁሉ ትጋትን ስጣቸው። እኒህን ሁሉ እጅህ ትጠብቃቸው ትባርካቸውም። ቅዱስ አባት ሆይ በልዩ ልዩ ሱስ የተያዙትን ክህደትና ኑፋቄ የገዛቸውን ጊዜያቸውን ያለ አግባብ የሚያሳልፉትን ለጠላት ፈቃድ ራሳቸውን አሳልፈው የሰጡትን ሁሉ በምሕረት ጥቅሻ መልሳቸው። ካንተ በምትገኝ በረከት ተማምነው በጽድቅ መንገድ እንዲሄዱ አድርጋቸው። ቅዱስ አምላካችን ሆይ በጥቂቱ መርካትን በብዙ ማመስገንን ስጠን። በቀደሙት ወላጆቻችን በደል ከመቀጣትም ሰውረን። የቸርነትን ሥራ ዘወትር ሥራልን። ለዕንቅቦቻችን እህልን፣ ለማሰሮአችንም ዘይትን፣ ለማዕዳችንም እንጀራን አታሳጣን። የሰው ሕይወቱ በገንዘብ ብዛት አይደለምና ከመጎምዠት ጠብቀን። ፍቅርንም ስጠን፣ መተሳሰብንም አላብሰን። እግዚአብሔር ሆይ ለዚህ ቤት ያደረግከውን ትድግና መጎብኘትህም ሰዎች ሁሉ አይተው ያንተ መሆንን እንዲፈቅዱ ለሁሉ ምሳሌ አድርገን። ያንተ ወዳጆች በመሆናችንም በሥራና በቃል ፍቅራችንን እንድንገልጥ አድርግ። በሥጋና በደምህ ሁላችንንም ሸልመን። አቤቱ ባርከን፣ አክብረን፣ ከክፉ ሁሉም ጠብቀን። በእናታችን በድንግል ማርያም ምልጃ በቅዱሳንም ሁሉ ጸሎት ይቅርታና ምሕረትህ በእኛ ላይ አብዛልን። እግዚአብሔር አምላክ ሆይ በዚህ ቀን አንተ ስለ ሰጠኸኝ ልጆቼ በጸሎት በፊትህ እቆማለሁ። ለልጆች ምን እንደሚያስፈልጋቸው
በሥጋ እኛ ብናስብም አንተ ግን የሚረባቸውንና የሚጠቅማቸውን ታውቃለህና ጥበቃ አይለያቸው። በክፉ ሱስ በጎጂ ልማድ እንዳይያዙ ጠብቃቸው። በሥጋቸውና በነፍሳቸው በሐሳባቸውና በስሜታቸው ሁሉ ለኃጢአት ከመሰጠትና ኃጢአትን ለማድረግ ከመፈለግ አድናቸው። አእምሮንና አካልን በሚጎዳ ሕመም እንዳይጎዱ ከለላው ናቸው። በመግባትና በመውጣታቸው ጠባቂ መላእክትን እዘዝላቸው። ቅዱስ አምላክ ሆይ በረድኤትህ ጥላ በፍቅርህም እቅፍ ውስጥ ዘወትር አኑራቸው። ሁልጊዜም በልቦናቸው ፍቅርን በሕሊናቸውም ለሰው ማዘንን ጨምርባቸው። ድሃ አደጉን እንዳይንቁ፣ ባልቴቱን እንዲያከብሩ፣ ሽማግሌውን እንዲደግፉ፣ የተጎዱትን ሁሉ እንዲረዱ አድርጋቸው። የመስቀሉን ፍቅር በልቦናቸው ሳልባቸው። ቅዱስ አባት ሆይ ጥላቻና ስድብ፣ በቀልና ቁጣ እንዳይገዛቸው ጠብቃቸው። የዘላለም ሕይወት የሆንከውን አንተን እንዲያውቁ እንጂ በምድራዊ ነገር ብቻ የሚጨነቁ ከንቱዎች እንዳይሆኑ የቃልህን እውነት ግለጽላቸው። እግዚአብሔር ሆይ በወሰንክላቸው ዕድሜ በትዳር እንዲወሰኑ አድርጋቸው። በከበረች ኦርቶዶክሳዊት ሃይማኖት አጽናቸው። ቸር አባት ሆይ በጎ ስጦታ ፍጹም በረከትም ካንተ ናቸውና የበረከት ልጆች አድርጋቸው። ያዕቆብ ልጆችን በባረከበት በረከት ባርካቸው። በጥበብና በሞገስ በሰውና ባንተ ፊት እንዲያድጉ ለዘላለሙ እለምንሃለሁ። ቸርነትህና ምሕረትህ በልጆቼ ላይ ይብዛ። ፍጥረትን ሁሉ ፈጥረህ በወሰንክላቸው ስፍራ እንዲኖሩ ያደረግ እኛንም የዚህች ክብርት አገር ልጆች እንድንሆን የፈቀድክልን እግዚአብሔር ሆይ እናመሰግንሃለን። አሁንም ስለ ሀገራችን ኢትዮጵያ፣ ስለ ዓለም ሁሉ የምንለምንህና የምንማልድህን ተቀበል። የሚጠቅማትንና የሚበጃትን ሁሉ ለሀገራችን እንዲሁም ለምድራችን ስጣት። ለእኛም ለሕዝቦቿ መፋቀርን፣ መከባበርን፣ መዋደድንና አንድ መሆንን ስጠን። የከተሞቹንና የገጠሩን፣ የገዳማቱንና የአድባራቱን፣ የቈላውንና የደጋውን ቦታዎች ሁሉ ባርክ። ዘወትር ደህንነቷን አስጠብቅ። ዘወትር ደህንነቷን አስጠብቅ። በውስጧ ላለነው ሕዝቦችም ፍጹም ሰላምን ስጠን። ሃይማኖታቸው የቀና አባቶች ስለ ሠሩት ሥርዓት የምንቀና ትውልዶች አድርገን። ቅዱስ አባት ሆይ በዚህች ሀገር ሁሉን በጊዜያቱና በየዘመናቱ አድርግ። የምድርን ፍሬ ስጥ፣ አዝርዕቱንም ባርክ። የዝናባችን መውረድ፣ የፀሐዩንም መውጣት፣ የአድባራትን ማማር፣ የነፋሳቱንም መዓዛ ባርክ። ወባ፣ ኩክባ፣ አንበጣና ተምች፣ አረማሞ፣ ድርቅና ደዌያት ሁሉ አይሰልጥኑባት። እግዚአብሔር ሆይ ሃይማኖት የሚለውጡ ታሪክን የሚያጠፉ ለሀገር መፍረስ ለሕዝብም መፋለስ የሚፋጠኑ ክፉዎች ስፍራ አያግኙባት። ድንበር ለመጠበቅ የሚተጉትን አበርታ። በእውነት ለሕዝብ የሚደክሙትን ባርክ። በፍትሕ አደባባይ የተሰየሙትን በሐቀኝነት አጽናቸው። ድሃ ተበደለ፣ ፍርድ ተጓደለ የሚሉ መሪዎችን ስጣት። ጎሰኞች አቅም አይኑራቸው። በሽብር ሥራ የተሰማሩ ስፍራ አያግኙ። በኃጢአት ሥራ ምድሪቱን የሚያረክሱትን ሥራቸውን አፍርስ። ሕዝብን ለስደት ወገንንም ለእንግልት የሚዳርጉትን ገሥጽ። ሟርተኞች አቅም አያግኙ። ደም አፍሳሾች ይጥፉ። ከወንጌል ቀለብ የሚያገኙትን ርስታቸው አንተ ነህና ጠብቃቸው። አብያተ ክርስቲያኑትን ሁሉ በጸጋ ሸልማቸው። አጽራረ ቤተ ክርስቲያንን ጠብቅ። በወላዲተ አምላክ ልመናና ጸሎት
አቤቱ በፊትህ ያቀረብነውን ጸሎትና ልመና ተቀበል። የእግዚአብሔር ቸርነት የድንግል ማርያም አማላጅነት ከሁላችን ጋር ይሁን። አቡነ ዘበሰማያት። ውድ የእግዚአብሔር ልጆች የእግዚአብሔር ቸርነቱና ምሕረቱ በእኛ ላይ ይብዛ። ይህ የኦርቶዶክስ ተዋሕዶ የጸሎት ቻናል ነው። ይህንን ቻናል ሰብስክራይብ በማድረግና የደወል ምልክቷንም በመጫን ቤተሰብ እንድትሆኑ በእግዚአብሔር ስም ጋበዝናችሁ። ይህንን ቪዲዮ ለዓለም ሁሉ እንዲደርስ ላይክና ሼር በማድረግ ግዴታችንን እንወጣ። የእግዚአብሔር ቸርነት የድንግል ማርያም አማላጅነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።